ዘሩ በምድር ላይ ኃያል ይሆናል፣ የጻድቃን ትውልዶች ይባርካሉ። ክብርና ባለጠግነት በቤቱ ነው፣ ጽድቁም ለዘላለም ይኖራል። ለቅኖች ብርሃንን በጨለማ ወጣ። እግዚአብሔር መሐሪና ይቅርባይ ነው፣ አምላካችን ጻድቅ ነው። ሩህሩህ ይቅርባይና ቸር ሰው ነገሩን በፍርድ ይፈጽማል፣ ለዘላለም አይታወክም። በጻድቅ መታሰቢያ ለዘላለም ይኖራል፣ ከክፉ ነገርም አይፈራም። በእግዚአብሔር ለመታመን ልቡ የጸና ነው። በጠላቶቹ ላይ እስኪያይ ድረስ ልቡ ጽኑ ነው፣ ለዘላለም አይታወክም። በተነ ለችግረኞችም ሰጠ፣ ጽድቁ ለዘላለም ዓለም ይኖራል። ቀንዱም በክብር ከፍ ከፍ ይላል፣ ኃጢአተኛም አይቶ ይቆጣል። ጥርሱንም ያፋጫል ይቀልጣልም፣ የኃጥአንም ምኞት ትጠፋለች። አሜን። መዝሙረ ዳዊት መዝሙር 112 ሃሌሉያ ሃሌሉያ። የእግዚአብሔር ባሮች ሆይ አመስግኑ፣ የእግዚአብሔር ስም አመስግኑ። ከዛሬ ጀምሮ እስከ ዘላለም ድረስ የእግዚአብሔር ስሙ ቡሩክ ይሁን። ከፀሐይ መውጫ ጀምሮ እስከ ፀሐይ እስከ መግቢያ ያለው ድረስ የእግዚአብሔር ስሙ ይመስገን። እግዚአብሔር በአሕዛብ ሁሉ ላይ ልዑል ነው፣ ክብሩም ከሰማያት በላይ ነው። እንደ አምላካችን እንደ እግዚአብሔር ማን ነው? በልዑልና የሚኖር በልዕልና የሚኖር በሰማይና በምድር የተዋረዱትን የሚያይ ድሃውን ከምድር የሚያነሳ ምስኪኑንም ከመሬት ከፍ ከፍ የሚያደርግ ከአለቆች ጋራ ከሕዝቡም አለቆች ጋራ ያኖረው ዘንድ መድኃኒቱን በቤቱ የሚያኖራት ደስ የተሰኘችም የልጆች እናት የሚያደርጋት ደስ የተሰኘችም የልጆች እናት የሚያደርጋት። አሜን። መዝሙረ ዳዊት መዝሙር 113 ሃሌሉያ። እስራኤል ከግብፅ የያዕቆብም ወገን ከጠላት ሕዝብ በወጡ ጊዜ ይሁዳ መመስገኛው እስራኤልም ግዛቱ ሆነ። ባህር አየች ሸሸችም፣ ዮርዳኖስም ወደኋላቸው ተመለሰ። ተራሮችም እንደ ኮርማዎች ኮረብቶችም እንደ በጎች ጠቦቶች ዘለሉ። አንቺ ባህር የሸሸሽ አንተም ዮርዳኖስ ወደኋላ የተመለስህ ምን ሆናችሁ ነው? እናንተም ተራሮች እንደ ኮርማዎች ኮረብቶችስ እንደ በጎች ጠቦቶች ለምን ዘለላችሁ? ከያዕቆብ አምላክ ፊት ከእግዚአብሔር ፊት ምድር ተናወጠች። አለቱን ወደ ውሃ ምንጭ ባልጭቱንም ወደ ውሃ ኩሬ የለወጠ ለእኛ አይደለምን? አቤቱ ለእኛ አይደለም፣ ነገር ግን ለስምህ ስለ ምሕረትህና ስለ እውነትህም ምስጋናን እንስጥ። አሕዛብ አምላካቸው ወዴት ነው አይበሉ። አምላካችን በላይ በሰማይ ነው፣ በሰማይም በምድርም እግዚአብሔር የፈቀደው ሁሉ አደረገ። የአሕዛብ ጣዖታቶች የወርቅና የብር የሰው እጅ ስራ ናቸው። አፍ አላቸው ግን አይናገሩም፣ ዓይን አላቸው ግን አያዩም፣ ጆሮ አላቸው ግን አይሰሙም፣ አፍንጫ አላቸው ግን አይሸቱም፣ እጅ አላቸው ግን አይዳሰሱም፣ እግር አላቸው ግን አይሄዱም፣ በጉሮሯቸውም አይናገሩም፣ በአፋቸውም ትንፋሽ የለም። የሚሰሩአቸውም የሚያምኑባቸውም ሁሉ እንደ እነርሱ ይሁኑ። የእስራኤል ወገኖች ሆይ በእግዚአብሔር ታመኑ፣ ረዳታቸውና መታመኛቸው እሱ ነው። የአሮን ወገኖች ሆይ በእግዚአብሔር ታመኑ፣ ረዳታቸውና መታመኛቸው እርሱ ነው። እግዚአብሔርን የምትፈሩ ሆይ በእግዚአብሔር ታመኑ፣ ረዳታቸውና መታመኛቸው እርሱ ነው። እግዚአብሔር ሆይ አስበን ባርከንም፣ የእስራኤልንም ወገኖች ባርክ፣ የአሮንንም ወገኖች ባርክ። እግዚአብሔርን የሚፈሩትን ትናንሾችንና ትልልቆችን ሁሉ ባረካቸው። እግዚአብሔር በላያቸው ላይ በላያችሁና በልጆቻችሁ ላይ የጨምር። እናንተ ሰማይና ምድርን ለሰራ ለእግዚአብሔር የተባረካችሁ ናችሁ።
ሰማይን ለእግዚአብሔር ነው፣ ምድርንም ግን ለሰው ልጆች ሰጠ። አቤቱ ሙታንን የሚያመሰግኑህ አይደሉም፣ ወደ ሲኦልም የሚወርዱ ሁሉ። እኛ ሕያዋን ግን ከዛሬ ጀምሮ እስከ ዘላለም እግዚአብሔር እናመሰግናለን። አሜን። መዝሙረ ዳዊት መዝሙር 114 ሀሌሉያ። እግዚአብሔር የልመናኝ ድምፅ ሰምቷልና ወደድሁት፣ ጆሮውን ወደ እኔ አዘን ብሏልና በዘመኔ ሁሉ ጠራዋለሁ። የሞት ጣር ያዘኝ፣ የሲኦልም ሕማም አገኘኝ፣ ጭንቀቴና መከራ ያገኘኝ። የእግዚአብሔር ስም ጠራው፣ አቤቱ ነፍሴንም አድናት። እግዚአብሔር መሐሪና ጻድቅ ነው፣ አምላካችን ይቅር ባይ ነው። እግዚአብሔር ሕፃናትን ይጠብቃል፣ ተቸገርሁ እርሱም አዳነኝ። ነፍሴ ሆይ ወደ እረፍትሽ ተመለሺ፣ እግዚአብሔር ረዳትሽ ነውና። ነፍሴ ከሞት ዓይኔንም ከእንባ እግሬንም ከድጥ አድኖታልና በሕያዋን ሀገር እግዚአብሔርን ደስ አሰኘው ዘንድ አሜን። መዝሙረ ዳዊት መዝሙር 115 በተናገርሁት አመንሁ፣ እኔም እጅግ ታመምሁ። እኔም ከራሴ ጀምሮ ሰው ሁሉ ሐሰተኛ ነው አልሁ። ስላደረገልኝም ሁሉ ለእግዚአብሔር ምንን እከፍለዋለሁ? የሕይወትን ጽዋ እቀበላለሁ፣ የእግዚአብሔርንም ስም እጠራለሁ። በሕዝቡ ሁሉ ፊት ስዕለቴ ለእግዚአብሔር እሰጣለሁ። የጻድቅ ሞት በእግዚአብሔር ፊት የከበረ ነው። አቤቱ እኔ ባሪያህ ነኝ፣ የሴት ባሪያህ ልጅ ነኝ። ሰንሰለቴንም ሰበር። ለአንተ የምስጋና መስዋዕትን እሰዋለሁ፣ የእግዚአብሔርንም ስም እጠራለሁ። በሕዝቡ ሁሉ ፊት ስለቴን ለእግዚአብሔር እሰጣለሁ፣ በእግዚአብሔር ቤት አደባባይ። ኢየሩሳሌም ሆይ በመካከልሽም ሃሌሉያ አሜን። መዝሙረ ዳዊት መዝሙር 116 ሃሌሉያ። አሕዛብ ሁላችሁ እግዚአብሔርን አመስግኑ፣ ወገኖችም ሁሉ ያመሰግኑት። ምሕረቱ በእኛ ላይ ጸንታለች እና የእግዚአብሔርም እውነት ለዘላለም ትኖራለች። ሃሌሉያ አሜን። መዝሙረ ዳዊት መዝሙር 117 ሃሌሉያ። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና። ቸር እንደሆነ ምሕረቱ ለዘላለም እንደሆነ የእስራኤል ወገን ነገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነ የአሮን ወገን ንገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነ እግዚአብሔር የምትፈሩ ሁሉ ንገሩ። በተጨነቅሁ ጊዜ እግዚአብሔርን ጠራሁት፣ ሰማኝ አሰፋልኝም። እግዚአብሔር ረዳቴ ነው፣ አልፈራም። ሰው ምን ያደርገኛል? እግዚአብሔር ረዳቴ ነው። እነሆ በጠላቶቼ ላይ አያለሁ። በሰው ከመታመን በእግዚአብሔር መታመን ይሻላል። በአለቆች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። አሕዛብ ሁሉ ከበቡኝ፣ በእግዚአብሔርም ስም አሸነፏቸው። መክበቡንስ ከበቡኝ፣ በእግዚአብሔርም ስም አሸነፏቸው። ንብ ማር እንደሚከብብ ከበቡኝ፣ እሳትም በእሾህ ውስጥ እንደሚነድድ ነደዱ። በእግዚአብሔርም ስም አሸነፏቸው፣ ለመውደቅም ተንገዳገድሁ። እግዚአብሔር ግን አነሳኝ፣ ኃይሌም ስም አጠራሬም እግዚአብሔር ነው። እርሱም አዳኜ ሆነኝ፣ የደስታ ድምፅ በጻድቃን ማደሪያዎች ነው። የእግዚአብሔር ቀኝ ኃይል አደረገች፣ የእግዚአብሔር ቀኝ ከፍ ከፍ አደረገችኝ። የእግዚአብሔር ቀኝ ኃይልን አደረገች፣ አልሞትም፣ በሕይወት እኖራለሁ እንጂ። የእግዚአብሔርንም ስራ እናገራለሁ። መገሰጽ እግዚአብሔር ገሰጸኝ፣ ለሞት ግን አሳልፎ አልሰጠኝም። የጽድቅን ደጆች ክፈቱልኝ፣ ወደ እርሱ ገብቼ እግዚአብሔርን አመሰግነው ዘንድ። ይህች የእግዚአብሔር ደጅ ናት፣ ወደ እርሷም ጻድቃን ይገባሉ። ሰምተኸኛልና አዳኝም ሆነኸኛልና አቤቱ አመሰግንሃለሁ። ግንበኞች የናቋት ድንጋይ እርሷ የማዕዘን ራስ ሆነች። ይህች ከእግዚአብሔር ዘንድ ሆነች፣ ለዓይኖቻችንም ድንቅ ናት። እግዚአብሔር የሰራት ቀን ይህች ናት፣ በእርሷ ደስ ይበለን፣ ሐሴትንም እናድርግባት። አቤቱ እባክህ አሁን አድን፣ አቤቱ እባክህ አሁን አቅና። በእግዚአብሔር ስም የሚመጣ ቡሩክ ነው። ከእግዚአብሔር ቤት
መረቅ ናችሁ፣ ጌታ እግዚአብሔር ተገለጠልን። እስከ መሠዊያው ቀንዶች ድረስ በሚያስተነትኑበት በደስታ በዓልን አድርጉ። አንተ አምላኬ ነህ፣ አመሰግንሃለሁ። አንተ አምላኬ ነህ፣ ከፍ ከፍም አድርግሃለሁ። ሰምተኸኛልና አዳኝም ሆነኸኛልና አመሰግንሃለሁ። እግዚአብሔርን አመስግኑ፣ ቸር ነውና ምሕረቱ ለዘላለም ነውና። አሚን። መዝሙረ ዳዊት መዝሙር 118 አሌፍ በመንገዳቸው ንጹሐን የሆኑ በእግዚአብሔርም ሕግ የሚሄዱ ብፁዓን ናቸው። ምስክሩን የሚፈልጉ በፍጹም ልብ የሚሹት ብፁዓን ናቸው። አመፃን የሚያደርጉ ግን በመንገዱ አይሄዱም። ትእዛዛትህን እጅግ ይጠብቁ ዘንድ አንተ አዘዝህ። ስርዓትህን እጠብቅ ዘንድ የሚቀናስ ከሆነ መንገዴ ይቅና። ትእዛዝህን ሁሉ ስመለከት በዚያን ጊዜ አላፍርም። አቤቱ የጽድቅህን ፍርድ ስማር በቅን ልብ አመሰግንሃለሁ። አስርት ስርዓትህንም እጠብቃለሁ ለዘላለም አትጣለኝ። ቤት ጎልማሳ መንገዱን በምን ያቀናል? ቃልህን በመጠበቅ ነው። በፍጹም ልቤ ፈለግሁህ። ከትእዛዝህ አታርቀኝ። አንተን እንደሚበድል ቃልህን በልቤ ሰወርሁ። አቤቱ አንተ ቡሩክ ነህ፣ ስርዓትህንም አስተምረኝ። የአፍህንም ፍርድ ሁሉ በከንፈሬ ነገርሁ። እንደ ብልጥግና ሁሉ በምስክርህ መንገድ ደስ አለኝ። ትእዛዝህንም አሰላስላለሁ፣ መንገድህንም እፈልጋለሁ፣ ትእዛዝህንም አነባለሁ፣ ቃልህንም አልረሳም። ጋሜል ሕያው እንድሆን ቃልህንም እንድጠብቅ ለባሪያ ስጠው። አይኖችን ክፈት፣ ከሕግህም ድንቅ ነገርን አያለሁ። እኔ በምድር ደስተኛ ነኝ፣ ትእዛዝህንም ከእኔ አትሰውር። ነፍሴ ሁልጊዜ ፍርድህን እጅግ ናፈቀች። ትዕቢተኞችን ገሰጽሃቸው። ከትእዛዝህ የሚርቁ እርጉማን ናቸው። ትእዛዝህን ፈልጌያለሁና ስድብንና ነውርን ከእኔ አርቅ። አለቆች ደግሞ በተቀመጠው እኔን አሙኝ፣ ባሪያህ ግን ፍርድህን ያሰላስል ነበር። ምስክርህም ትምህርቴ ነው፣ ስርዓትህም መካሬ ነው። ዳሊጥ ሰውነቴ ወደ ምድር ተጣበቀች፣ እንደ ቃልህ ሕያው አድርገኝ። መንገድህንና ምስክርህን ነገሩ፣ ፍርድህንም አስተምረኝ። የእውነትህንም መንገድ እንዳስተውል አድርገኝ፣ ተአምራትህንም አሰላስላለሁ። ከሐዘን የተነሳ ሰውነቴ አንቀላፋች፣ በቃልህ አጠንክረኝ። የአመፃን መንገድ ከእኔ አርቅ፣ በሕግህም ይቅር በለኝ። የእውነትህንም መንገድ መረጥሁ፣ ፍርድህንም አልረሳም። አቤቱ ምስክርህን ተከተልሁ፣ አታሳፍረኝ። አሜን። ልቤን ባሰፋኸው ጊዜ በትእዛዝህ መንገድ ሮጥሁ። ሄ አቤቱ የእውነትህን መንገድ አስተምረኝ፣ ሁልጊዜም እፈልጋታለሁ። እንዳስተውል አድርገኝ፣ ሕግህንም እፈልጋለሁ። በፍጹም ልቤ እጠብቅሃለሁ፣ እርሷንም ወድጃለሁና። የትእዛዝህን መንገድ ምራኝ፣ ልቤም ወደ ምስክርህ መልስ፣ ወደ ቅድሚያ አይሁን። ከንቱ ነገርን እንዳያዩ አይኖቼ መልስ፣ በመንገድህም ሕያው አድርገኝ። እንዲፈራህ ለባሪያህ በቃልህ የተናገርኸውን አጽና፣ ፍርድህ መልካም ነውና። የተጠራጠርሁትን ስድብ ከእኔ አርቅ። እንሆ ትእዛዝህን ናፈቅሁ፣ በጽድቅህም ሕያው አድርገኝ። ዋው አቤቱ ምሕረትህ ይምጣልኝ። አቤቱ ማዳንህ እንደ ቃልህ ነው፣ በቃልህ ታምኛለሁና። ለሚሰድቡኝ በነገር እመልስላቸዋለሁ፣ በፍርድህም ታምኛለሁና። የእውነትን ቃል ከአፌ ፈጽመህ አታርቅ ለዘላለም ዓለም።
ሁልጊዜ ሕግህን እጠብቃለሁ፣ ትእዛዝህንም እፈልጋለሁ። አስፍቼ እሄዳለሁ፣ በነገስታት ፊት ምስክሬን እናገራለሁ፣ አላፍርምም። እጅግም የወደድሃቸውን ትእዛዛትህን እናገራለሁ። እጆችም ወደ ወደድኋቸው ወደ ትእዛዝህ አነሳለሁ፣ ፍርድህንም አሰላስላለሁ። ዛይ ለባሪያህ ተስፋ ያደረግኸውን ቃልህን አስብ፣ ቃልህ ሕያው አድርጎኛልና። ይህች በመከራዬ ደስ አሰኘችኝ፣ ትዕቢተኞች እጅግ አመጹ። እኔ ግን ከሕግህ አልራቅሁም፣ ከጥንት የነበረውን ፍርድህን አሰብሁ። አቤቱ ደስ አለኝ፣ ሕግህ ከተው ኃጢአትን የተነሳ ሐዘን ያዘኝ። በእንግድነቴ ሀገር ፍርድህ መዝሙር ሆነኝ። አቤቱ በሌሊት ስምህን አሰብሁ፣ ሕግህንም ጠበቅሁ፣ ትእዛዛትንም ፈልጌያለሁና። ይህች ሆነችልኝ ሄት እግዚአብሔር ክፍሌ ነው። ሕግህን ይጠብቁ አልሁ። አቤቱ በፍጹም ልቤ ወደ ፊትህ ለመንሁ። እንደ ቃልህ ይቅር በለኝ፣ ስለ መንገዶችህም አሰብሁ። እግሬንም ወደ ምስክርህ መለስሁ፣ ትእዛዝህንም ለመጠበቅ ጨከንሁ፣ አልተጠራሁምም። የኃጥአን ገመዶች ተተበተቡብኝ፣ ሕግህን ግን አልረሳሁም። ስለ ጽድቅህ ፍርድ አመሰግንህ ዘንድ በኩል ሌሊት እነሳለሁ። እኔ ለሚፈሩ ሁሉ ትእዛዛትንም የሚጠብቁ ባልንጀራ ነኝ። አቤቱ ይቅርታህ በምድር ሁሉ ሞላች። ስርዓቱንም አስተምረኝ ጤት። አቤቱ እንደ ቃልህ ለባሪያህ መልካም አደረግህ፣ በትእዛዝህ ታምኛለሁና። መልካም ምክርህና ጥበብን አስተምረኝ፣ እኔ ሳልጨነቅ ተጸጸትሁ። ስለዚህም ቃልህን ጠበቅሁ። አቤቱ አንተ ቸር ነህ፣ በቸርነትህን ፍርድን አስተምረኝ። የትዕቢተኞችን አመፃ በላዬ በዛ። እኔ ግን በፍጹም ልቤ ትእዛዛትህን እፈልጋለሁ። ልባቸው እንደ ወተት ረጋ፣ እኔ ግን ሕግህን አነባለሁ። ፍርድህንም አውቅ ዘንድ ያስጨንቀኝ መልካም ሆነልኝ። ከአላፋት ወርቅና ብር ይልቅ የአፍህ ሕግ ይሻለኛል። ዮድ እጆችህ ሰሩኝ፣ አበጁኝም። እንዳስተውል አድርገኝ፣ ትእዛዛትህንም እማራለሁ። በቃልህ ታምኛለሁና የሚፈሩህ እኔ አይተው ደስ ይላቸዋል። አቤቱ ፍርድህ ጽድቅ እንደሆነች በሚገባም እንዳስጨነቀኸኝ አወቅሁ። ምሕረትህ ለደስታዬ ይሁነኝ፣ እንደ ቃልህ ለባሪያህ ይሁነው። ሕግህ ትምህርቴ ነውና ቸርነትህ ይምጣልኝ፣ በሕይወቴም ልኑር። ትዕቢተኞችም አመፃን መክረውብኛልና ይፈሩ፣ እኔ ግን ትእዛዛትን አሰላስላለሁ። የሚፈሩህና ምስክሮችህን የሚያውቁ ወደ እኔ ይመለሱ፣ እንዳላፍር ልቤ በፍርድህ ንጹሕ ይሁን። ነፍሴ ወደ ማዳንህ አለፈች፣ በቃልህም ታመንሁ። መቼ ታጽናናኛለህ እያልሁ አይኖቼ ትድግናህን በመጠበቅ ፈዘዙ። በውርጭ እንዳለ ረዋት ሆኛለሁና ፍርድህን ግን አልረሳም። የባሪያህን ዘመኖች ምን ያህል ናቸው? የሚያሳድዱኝ ላይ መቼ ትፈርድልኛለህ? ኃጥአን ዋዛ ፈዛዛን ነገሩኝ። አቤቱ እንደ ምሕረት ግን አይደለም፣ ትእዛዛትህን ሁሉ እውነት ናቸው። በአመፃ አሳድደውኛል፣ እርዳኝ። ከምድር ሊያጠፉኝ ጥቂት ቀርቷቸው ነበር፣ እኔ ግን ትእዛዛትህን አልተውሁም። እንደ ምሕረትህ ሕያው አድርገኝ፣ የአፍህንም ምስክር እጠብቃለሁ። ላሜድ አቤቱ ቃልህ በሰማይ ለዘላለም ይኖራል። እውነትህ ለልጅ ልጅ ናት። ምድርንም መሰረትሃት፣ ለእርሷም ትኖራለች። ሁሉን ገዝተሃልና ቀኑ በትእዛዝህ ይኖራል። ሕግህ ትምህርቴ ባይሆን ቀድሞ በጉስቁልናዬ በጠፋሁ ነበር። በእርሱ ሕያው አድርገኸኛልና ፍርድህንም ለዘላለም አረሳም። እኔ አንተ ነኝ
ፍርድህን ፈልግ ያለሁና አድነኝ። ኃጥአን ያጠፋኝ ዘንድ ጠበቁኝ። ምስክርህን አስተው ያለሁና የስራውን ሁሉ ፍጻሜ አየሁ። ትእዛዛትህን ግን እጅግ ሰፊ ነው። ሜም አቤቱ ሕግህን እንደምን እጅግ ወደድሁ። ቀኑንም ሁሉ እርሱ ትምህርቴ ነው፣ ለዘላለም ለእኔ ነውና። ትእዛዛትህን ከጠላቶቼ ይልቅ አስተዋይ እንደ አደረገኝ። ትእዛዝህ ትምህርቴ ነውና ካስተማረኝ ሁሉ ይልቅ አስተውያለሁ። ትእዛዛትህን ፈልጌያለሁና ከሽማግሌዎች ይልቅ አስተዋልሁ። ቃልህን እጠብቅ ዘንድ ከክፉ መንገድ ሁሉ እግሬን ከለከልሁ። አንተ አስተምረኸኛልና ከፍርድህ አልራኩም። ቃልህ ለጉሮሮዬ ጣፋጭ ነው፣ ከማርና ከወለላ ይልቅ ለአፌ ጣፋጭ ጣፈጠኝ። ከትእዛዛትህ የተነሳ አስተውያለሁ፣ ስለዚህ የአመፃን መንገድ ጠላሁ። ኖን ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። ጠላቶች ትእዛዛትን ረስተዋል እና የቤት ከትእዛዛት የተነሳ አስተዋልሁ፣ ስለዚህ የአመፃን መንገድ ጠላሁ። ኖን ሕግህ ለእግሬ መብራት ለመንገዴም ብርሃን ነው። የጽድቅን ፍርድ እጠብቅ ዘንድ ማልሁ አጸናሁም። እጅግ መከራ ተቀበልሁ። አቤቱ እንደ ቃልህ ሕያው አድርገኝ። አቤቱ ከአፌ የሚወጣውን ቃል ውደድ። ፍርድህንም አስተምረኝ፣ ነፍሴ ሁልጊዜ በእጅህ ውስጥ ናት። ሕግህ ግን አልረሳሁም። ኃጥአን ወጥመድን ዘረጉብኝ፣ ከትእዛዛትህ ግን አልረሳሁም። ከትእዛዛትህ ግን አልረሳሁም። የልቤ ደስታ ነውና ምስክርህን ለዘላለም ወረስሁ። ለዘላለም ያለ ነቀፋ ትእዛዛትህን አደርግ ዘንድ ልቤ መለስሁ። ሳምኬት አመፀኞችን ጠላሁ፣ ሕግህን ግን ወደድሁ። አንተ ረዳቴና መጠጊያዬ ነህ፣ በቃልህ ተማመንሁ። እናንት አመፀኞች ከኔ ራቁ፣ የአምላኬም ትእዛዝ ልፈልግ። እንደ ቃልህ ተቀበለኝ፣ ሕያውም እሆናለሁ። ከተስፋዬም አታሳፍረኝ፣ እርዳኝም አድነኝም። ሁልጊዜም ፍርድህን አነባለሁ። ምኞታቸው አመፃ ነውና ከስርዓትህ የሚርቁትን ሁሉ አጎሳቁላቸው። የምድር ኃጥአን ሁሉ ወንጀለኞች ናቸው። ስለዚህ ምስክርህን ወደድሁ። መፍራትህን በስጋዬ ውስጥ አስማማ። ከፍርድህ የተነሳ ፈርቻለሁና ፍርዴንና ጽድቅን ሰራሁ። ለሚያስጨንቀኝ አሳልፈህ አትስጠኝ። ባሪያህን በመልካም ጠብቀው፣ ትዕቢተኞችን አይጋፉኝ። ዓይኖቼ ለማዳንህ ለጽድቅህም ቃል ፈዘዙ። ለባሪያህ እንደ ምሕረትህ አድርግ፣ ፍርድህንም አስተምረኝ። እኔ ባሪያህ ነኝ፣ እንዳስተውል አድርገኝ፣ ምስክርህንም አውቃለሁ። ለእግዚአብሔር የስራ ጊዜ አለው፣ ሕግህንም ሻሩት። ስለዚህ ከወርቅና ከእንቁ ይልቅ ትእዛዝህን ወደድሁ። ስለዚህ ወደ ትእዛዝህ ሁሉ አቀናሁ፣ የአመፃንም መንገድ ሁሉ ጠላሁ። ፌ ምስክርህ ድንቅ ነው። ስለዚህ ነፍሴ ፈለገችው፣ የቃልህንም ነገር ያበራል።
ሕፃናትም አስተዋዮች ያደርጋል። አፌን ከፈትሁ፣ ልቦናዬንም አሰፋሁ፣ ትእዛዛትንም ወድጃለሁና ስምህንም ለሚወዱ እንደምታደርገው ፍረድ። ፍርድ ወደ እኔ ተመልከት፣ ይቅርም በለኝ፣ መንገዴንና አካሄዴን እንደ ቃልህ አቅና። ኃጢአትህም ሁሉ ድል አይንሳቸው፣ ከሰው ቅድሚያ አድነኝ። ትእዛዛትንም እጠብቃለሁ፣ በባሪያህ ላይ ፊትህን አብራ። በፍርድህም አስተምረኝ፣ ሕግህንም አልጠበቅሁምና የውሃ ፈሳሽ ከዓይኖቼ ፈሰሱ። ጻዴ አቤቱ አንተ ጻድቅ ነህ፣ ፍርድህም ቅን ነው። ምስክርህን በጽድቅ አዘዝህ፣ እጅግ ቅን ነው። ጠላቶች ትእዛዛትን ረስተዋልና የቤት ቅንዓት አቀለጠኝ። ቃልህ እጅግ የጋለ ነው፣ ባሪያህ ግን ወደደው። እኔ ታናሽና የተናቅሁ ነኝ፣ ሕግህን ግን አልረሳሁም። ጽድቅህም ለዘላለም ጽድቅ ነው፣ ቃልህም የታመነ ነው። መከራና ችግር አገኘኝ፣ ትእዛዛትን ግን ትምህርቴ ነው። ምስክርህ ለዘላለም እውነት ነው። እንግዳው እንዳስተውል አደርገኝ፣ በሕያውም አኑረኝ። በፍጹም ልቤ ጮህሁ፣ አቤቱ ስማኝ፣ ፍርድህንም ፈለግሁ። ወደ አንተ ጮህሁ፣ ስማኝ አድነኝም። ምስክርህንም ልጠብቅ ወደ ተራሮች ደረስሁ፣ ጮህሁም፣ ቃልህን ተስፋ አድርጌያለሁና ዓይኖቼ ለመማለድ ደረሱ። ቃልህን እናገር ዘንድ አቤቱ እንደ ይቅርታህ ቃሌን ስማ፣ እንደ ፍርድህ ሕያው አድርገኝ። በአመፃ የከበቡኝ ቀረቡ፣ ከሕግህ ግን ራቁ። አቤቱ አንተ ቅርብ ነህ፣ መንገድህንም ሁሉ የቀኑ ናቸው። ለዘላለም እንደ መሰረታቸው ከቀድሞ ጀምሮ ምስክርህን አወቅሁ። ሬስ ሕግህና ሕግህን አልረሳሁምና ችግሬንም ተመልከት አድነኝም። ፍርዴንም ፍረድ አድነኝም። ስለ ቃልህ ሕያው አድርገኝ። ሕይወት ኃጢአት ኃጥአን የራቀ ነው፣ ፍርድህን አልፈለጉምና። አቤቱ ይቅርታ እጅግ የበዛ ነው፣ እንደ ፍርድህም ሕያው አድርገኝ። የከበቡኝና ያስጨነቁኝ ብዙዎች ናቸውና ከምስክርህ ግን ፈቀቅ አላልሁም። ቃልህን አልጠበቅሁምና ሰነፎችም አይቼ አዘንሁ። ትእዛዛትን እንደ ወደዱ ተመልከት አቤቱ በይቅርታ ሕያው አድርገኝ። የቃልህን መጀመሪያ እውነት ነው፣ ፍርድህም ሁሉ ለዘላለም እውነት ነው። አለቆች በከንቱ አሳደዱኝ፣ ከቃልህ የተነሳ ግን ልቤ ደነገጠች። ብዙ ምርኮ እንዳገኝ በቃልህ ደስ አለኝ። አመፃን ጠላሁ ተጸየፉም፣ ሕግህን ግን ወደድሁ። ስለ እውነት ፍርድህን 7 ጊዜ በቀን አመሰግናለሁ። ስምህንም ለሚወዱ ብዙ ሰላም ነው፣ እንቅፋት የለባቸውም። አቤቱ ማዳንህን ተስፋ አደረግሁ፣ ትእዛዛትህንም ጠበቅሁ። ነፍሴ ምስክርህን ጠበቀች፣ እጅግ ወደደችው። አቤቱ መንገድህ ሁሉ በፊቴ ናቸውና ትእዛዛትህንም ምስክርህንም ጠበቅሁ። ታው አቤቱ ልመናዬን ወደ አንተ ትቅረብ፣ እንደ ቃልህም አስተዋይ አድርገኝ። አቤቱ ምልጃዬ ወደ ፊትህ ትድረስ፣ እንደ ቃልህም አድነኝ። ፍርድህንም አስተምርሃለሁና ከንፈሮች የምስጋናህን ይናገራሉ፣ ትእዛዛትንም ሁሉ ጽድቅ ናቸውና። አንደበቴ ቃልህን ተናገረ፣ ትእዛዛትንም ወድጃለሁና። ቀኝህ የሚያደርገኝ ሁሉ አቤቱ ማዳንህን ናፈቅሁም፣ ሕግህንም ትምህርቴ ነው። ነፍሴ ትኑርልኝ ላመስግንህም፣ ፍርድህንም ይርዳኝ። እንደ ጠፋ በግ ተዘናጋሁ፣ ትእዛዛትህንም አልረሳሁምና ባሪያህን ፈልገው። አሜን። መዝሙረ ዳዊት መዝሙር 119 የማዕረግ መዝሙር። አቤቱ በተጨነቅሁ ጊዜ ወደ አንተ ጮህሁ፣ ሰማኸኝም። ከአመፀኛ ከንፈር ከሸንጋይም አንደበት አቤቱ ነፍሴን አድናት። ስለ ሽንገላ አንደበት ምንን ይሰጡሃል? ምንስ ይጨምሩልሃል? እንደ በረሃ ቋያ የሀያል ፍላጾች የተሳሉ ናቸው። መኖሪያቸው የራቀኔ ወዮልኝ። በዘላን
ድንኳኖች አደርሁ። ሰላምን ከሚጠሉ ጋራ ነፍሴ ብዙ ጊዜ ታገሰች። እኔ ሰላማዊ ሆነሁ ስሆን በተናገሯቸው ጊዜ በከንቱ ይጠሉኛል። አሚን። መዝሙረ ዳዊት መዝሙር 120 የማዕረግ መዝሙር። ዓይኖችን ወደ ተራሮች አነሳሁ፣ ረድኤቴ ከወዴት ይምጣ? ረድኤቴ ሰማይና ምድርን ከፈጠረ ከእግዚአብሔር ዘንድ ነው። ለእግሮችህ ሁከት አይሰጣቸውም፣ የሚጠብቁህም የሚጠብቅህም አይተኛም። እነሆ እስራኤል የሚጠብቅ አይተኛም አያንቀላፋም። እግዚአብሔር ይጠብቅህ፣ እግዚአብሔርም በቀኝ እጁ ይጋርድህ። ፀሐይ በቀን አያቃጥልህ፣ ጨረቃም በሌሊት። እግዚአብሔር ከክፉ ሁሉ ይጠብቅህ፣ እግዚአብሔር ነፍስህን ይጠብቃት ከዛሬ ጀምሮ እስከ ዘላለም። እግዚአብሔር መውጣትህንና መግባትህን ይጠብቅ። አሚን አሚን አሚን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የከበረ ይሁን። አሚን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሚን። ይቆየን። አቡነ ዘበሰማያት አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ ውስተ መንዙ ታላርነነ ወባልሐነ እምኩሉ ኩስ መዛቅብት መንግስት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ወእግዝእትየ ማርያም ሰላም ለኪ ቡሩክ ታንቲም አንስቶ ብሩክ ፍሬ ከርስኪ ተፈሲ ፍስሕት ወምልዕተ ጸጋ እግዚአብሔር ምስልኪ ሀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ አሜን።